ሰላም ጤና ይስጥልኝ። እንኳን ወደ ማርዘነት ስቱዲዮ በሰላም መጣችሁ። በዚህ ተከታታይ 5 ቪዲዮዎች የተለያዩ ንግድ ባንኮች የሚያወጣቸውን የጽሁፍ ፈተናዎች ከነመልሶቻቸው ይዘን መጥተናል። በእነዚህ ቪዲዮዎች በጣም ብዙ ነገሮችን ልታገኙ እንደምትችሉ ተስፋ አድርጋለሁኝ። ይህን ቪዲዮ ስትከታተሉ ማስታወሻ መያዝ እንዳትረሱ። ለቻናላችን አዲስ ከሆናችሁ ሰብስክራይብ እያደረጋችሁ እንዲሁም ደግሞ እንዳቀርብላችሁ ወይም እንዳመጣላችሁ የምትፈልጉት መረጃ ካለ በኮሜንት ቦክስ ላይ አስቀምጡልኝ። እነዚህ እናንተ የምትጠይቁኝን ጥያቄዎች የምመልስበትና የሚያስፈልጓችሁን ዶክመንቶች አታች የማደርግበት የቴሌግራም ቻናል አለኝ። ከዚህ ቪዲዮ ዲስክሪፕሽን ታገኙታላችሁ። የምትጠይቁኝን ጥያቄዎች፣ መልሶችን፣ ዶክመንቶችን ከዛ ቻናል ላይ ማግኘት ትችላላችሁ። ጆይን በማድረግ ቤተሰብ ይሁኑ። ለዚህ ቻናልም አዲስ ከሆናችሁ ሰብስክራይብ አድርጉ። ማስታወሻ በመያዝ ቪዲዮ እንድትከታተሉ እየጋበዝሁኝ በእኔ በኩል መልካም ቆይታ።